በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የትንሣኤያችን በኩር የፍጥረት ሁሉ ጌታ መድኃኒተ ዓለም ኢየሱስ ክርስቶስ ሙስና መቃብርን አጥፍቶ ሞትን ድል ነስቶ በትንሣኤው ትንሣኤያችንን ተስፋ እንድናደርግ ኃይል ስለሆነን ስሙ ለዘላለም የተመሰገነ ይሁን። ክቡር አባታችን መላከ ሕይወት ቆሞስ አባ ጽጌ ድንግል የዚህ ጥንታዊና ታሪካዊ ገዳም አበምኔት፣ ክቡር መምህራችን መጋቤ ሐዲስ መምህር ዲበኩሉ የዚህ ታላቅ ገዳም የትርጓሜ መጻሕፍት መምህር፣ የተወደዳችሁ የካቴድራሉ ስብከተ ወንጌል መምህራንና ካህናት፣ ሊቃውንተ ቤተክርስቲያን፣ ወንድሞች ዲያቆናት፣ ከአዲስ አበባ ለአገልግሎት የመጣችሁ ወንድሞቼ፣ ከሩቅም ከቅርብም ተሰብስባችሁ በውስጥም በውጭ የሚሆናችሁ የእግዚአብሔርን ቃል የምትሰሙ ሰንበትን ከጌታ ጋር ለማሳለፍ የተሰበሰባችሁ ምዕመናን ምዕመናት፣ እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? ለባህሪው ሽረት ለመንግስቱ መልፈት የሌለበት የዘመን ዘመናት ባለቤት የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን የደከመ ጉልበታችንን በፍቅሩ ያደሰልን ዘወትር የሚራራልን አባት ድካማችንን አይቶ የሚረዳን እስራታችንን የሚፈታ ስብራታችንን የሚጠግን ፍቅሩ ከእናት ልጅ በላይ ውድ የሆነ ሁሉን የሚለውጥ እርሱ ግን የማይለወጥ ደግ አባት ቸር ልዑል መምህር መካሪ አስተማሪ አሳዳጊ አኗሪ መጋቢ ጧሪ ከመፈጠራችን በፊት የሚያውቀን ከፈጠረን በኋላ የሚያኖረን ከሞታችንም በኋላ የሚያጸድቀን አዲስ ሕይወት ያዘጋጀልን ከሞት በኋላ ሕይወት ከመቃብር አጠገብ ትንሣኤ ሙታንን የሰራልን እስከ በሌለው ዘላለማዊነት የሚያኖረን ፈጣሪያችን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭና የድህነት ማስገኛ የሆነች እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን፣ የእድሜያችን ማስረዘሚያ ቀመር፣ የምሕረት እናት ንግሥት፣ የፍጥረት ሁሉ እመቤት፣ ቅድስተ ቅዱሳን፣ ንጽሕተ ንጹሐን፣ ሰዓሊተ ምሕረት፣ አብራሪተ መዓት እናታችን ድንግል ማርያም መዓትን የምታርቅ ምሕረትን የምታሰጥ ለፍጥረት ሁሉ የምታማልድ ኪዳነ ምሕረት ስሟ ለዘላለም የተመሰገነ ይሁን። መላእክት ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። የትንሣኤው ጌታ መድኃኔዓለም ኢየሱስ ክርስቶስ በየቤታችን ደስታን ይሙላልን። እንደ እግዚአብሔር ፈቃድ ለጥቂት ደቂቃ ነው የምንማማረው። ሰንበት ስለሆነ ዘመነ ፍሥሓን ስለሆነ በጊዜ ወደ ቤት መሄድ ስላለባችሁ ሌሎችም አንዳንድ መንፈሳዊ ተግባራት በሰንበት የሚሰሩ መንፈሳዊ ተግባራት ስለሚኖርባችሁ እንዲሁም ደግሞ ኋላ በጊዜ መተን ሰፋ ያለውን የመጨረሻውን ጉባኤ አብረን እንድንሰራ ጥቂት ደቂቃ ነው የምንቆየው። ስለዚህ ለዚህ ቆይታችን ደግሞ እንደ እግዚአብሔር ፈቃድ የምንማማርበት የትምህርታችን ክፍል የሉቃስ ወንጌል ምዕራፍ 24 ቁጥር 34 ላይ ያለ ቃል ይሆናል። አማን ተንሥአ እግዚእነ ወአስተርአዮ ለስምዖን፣ ጌታ በእውነት ተነስቷል ለስምዖንም ታይቷል የሚለው ይሆናል። ይህንን ቃል የተናገሩት 11 ደቀ መዛሙርት በተዘጋ ቤት ውስጥ ተቀምጠው ነው። እነሱ ስላዩት ብቻ ሳይሆን ስምዖን ስላየው እጅግ ደስ ብሏቸዋል። ስለዚህ በእውነት ጌታ ተነስቷል ለስምዖንም ታይቷል አሉ። ክርስቲያኖች አይምሯችንንና ሁለንተናችንን ሐዋርያት የነበሩበት ዘመን ላይ እናስበው። ወደ ትንሣኤው ከመምጣታችን በፊት ከሐሙስ ማታ ጀምሮ በጌታ ላይ የደረሰውን መከራ እናስብ። ከዛ በኋላ ጌታ እስከሚነሳበት ቀን ድረስ ያሳለፉትን ጊዜ ደግሞ በአይምሯችን እንሳለው፣ ምን ውስጥ ሊሆኑ እንደሚችሉ። እኛ ራሳችን ጾሙን ከጾምን በኋላ ስግደት ሰግደን የበረታን ከጸሎተ ሐሙስ በኋላ ሐሙስ ማታ ቀምሰን እስከ እሁድ እንጠብቃለን። ደከም ያለው ደግሞ ከአርብ ማታ ማንኛውም ክርስቲያን ያከፍላል፣ ከሕፃናትና አቅም ከሌላቸው ከሕሙማን በስተቀር።
እነዚህ ነገሮች የክርስቶስን መከራ እንድናስብ ስጋችንን አድክሞ መንፈሳችንን ያበረታናል። ክርስትና እንደዛ ነው። አሁን ጥሩ እንቅልፍ ካልተኛን እኮ ሰውነታችን ይዘላል። መከራ ደግሞ ምን ያህል እንደሚያዘላስሉት በዚህ ላይ ፍጹም አለመመገብ፣ ፍጹም ረፍት ማጣት ምን ያህል እንደሚያዘል ታውቁታላችሁ። ኃጢአት ደግሞ ከዚህ የበለጠውን ቅጣት ሲያመጣ ምን ያህል ሰው እንደሚዘላስሉ እኛ ነበርን የምንዝለው፣ እኛ ነበርን መከራ የሚበዛብን፣ እኛ ነበርን የምንቆስለው፣ እኛ ነበርን ታስረን የዋሊት የምንጎተተው፣ እኛ ነበር። ያንን ሁሉ የሆነው ለእኛ ጌታችን ኢየሱስ ክርስቶስ ነው። ሞት የሚገባው ለእኛ ነበር፣ እሱ ነው የሞተው። ግርፋት የሚገባው ለእኛ ነበር፣ የተገረፈው እሱ ነው። በዚህ ሁሉ መካከል ለእኔ ነው ብሎ ከሚያስበው ሕዝብ ይልቅ ይሰቀል ብሎ ቢጮኸው ሲበዛ ደግሞ ቁስሉ የበለጠ ያማል። እናት ለልጇ እየከፈለችለት ያለውን ዋጋ፣ እናት ለሴት ልጇ እየከፈለችላት ያለውን ዋጋ ልጇ ጎርምሳ ሳይገባት ሲቀር የበለጠ ትታመማለች፣ እድሜዋ በጣም ያረጃል። ወላጆቻችንን የምናጎሳቁለው በእኛ የህይወት ስንፍና ነው። እኛ ጎርምሰንባቸው በሚፈልጉት መንገድ ሳናድግ ስንቀር ፊታቸው ይጨማደዳል። ኑሮ ካጎሳቆላቸው የበለጠ ተስፋ መቁረጥ ያጎሳቁላቸዋል። ወዳጅ ወዳጁን የሚያጠቃበት መንገድ ይሄ ነው። ስለዚህ ክርስቶስን በይበልጥ በመስቀል ላይ ያሳመመው የይሁዳ መሳምና አሳልፎ መስጠት፣ የፈወሰውና ያዳነው አልጋን ተሸክመ ሂድ ያለው የመጻጉ በጥፊ ተነስቶ መማታት፣ ከእጁ በረከት የበሉ ሰዎች ይስተቀል አስወግደው ወዲያ ርቀው ሲሉ ይሄ ያም ነበረ። ያንን ሁሉ ግን ለእኛ ብሎ ቻለው። ስሙ የተመሰገነ ይሁን እና ክርስቲያኖች፣ እግዚአብሔር ዋጋ የከፈለልን ህዝቦች ነን የምንለው ለዚህ ነው። ይሄ አሁን የተሰበሰባችሁበት መቅደስ በደም ነው የተዋጀው። አሁን ይሄ መቅደስ የነፍስ ልብስ የሚያለብሰን ነው። ልብሱ በደም የተነከረ ልብስ ነው፣ ግን ነጭ ነው። የደም ልብስ ሆኖ ጻዕዳ ነው። ምክንያቱም ረፍተ መንግሥተ ሰማያት የሚያጎናጽፍ ስለሆነ ማለት ነው። እና ክርስትና እንደምንኖረው ቀላል አይደለም። ክርስትና ኪዳኑ ጽኑ ነው። ተልእኮ ከባድ ነው። ጉዞው ረጅም ነው። በብዙ መልኩ ፈተና አለበት። ተዘናግቶ ክርስቲያን መሆን አይቻልም። በስንፍና የእግዚአብሔርን መንግሥት መውረስ አይቻልም። ጥንቃቄ ይጠይቃል። በማስተዋል መጓዝ ይፈልጋል። ይሄንን በአእምሯችን ውስጥ ካልሳልነው እንስታለን። እናም በመዋዕለ ሥጋዌ ከእርሱ ጋር ከነበሩት ውስጥ ወደ መጨረሻ አካባቢ ለትልቅ ማዕረግ የተጠበቁት ብዙዎቹ ወደኋላ ተንሸራተው ነበረ። ታላላቅ ታምራት የተደረገላቸው የካዶትን ያክል በዚሁ ልክ ደግሞ የሕይወታቸው መንገድ በወንጌል እንደሚቀና ትንቢት የተነገረላቸው ተስፋ የተደረጉትን ማፈግፈግ ጀምረው ነበር። ብዙ እንፈተናለን። የምናሸንፈው መጨረሻ ላይ ነው። ውጣ ውረድ ይበዛበታል። ምድር ፊት ያጨፈግጋል፣ መልሶ ይፈካል፣ እንደገና ይጨፈግጋል። ከኑሮ ወደ ኑሮ፣ ከዘመን ወደ ዘመን፣ ከእድሜ ወደ እድሜ በተሻገርን ቁጥር ሕይወት ውስብስብ ውስብስብ ከባድ ዳገት እየሆነ ይመጣል። ግን እንሻገረዋለን። ማንን ከያዘን? እግዚአብሔርን ከያዘን። ክርስቲያን ማለት የማይታገል አይደለም፣ የማይሸነፍ ነው። ክርስቲያን ማለት የማይወድቅ አይደለም፣ የማይጠፋ ነው። እንወድቃለን ግን አንጠፋም አለ ሐዋርያው ቅዱስ ጳውሎስ ቆሮንቶስ 6 ላይ። የምንሞት ስንመስል ሕያዋን ነን፣ ድሆች ስንመስል ብዙዎችን ባለጸጎች እናደርጋለን። ምንም የሌለን ስንሆን ሁሉ ግን የኛ ነው። ምንም ነገር ሳይዙ የሁሉ ባለቤት መሆን የሚቻለው የክርስቶስ ሲሆኑ ነው፣ ክርስቲያን ሲሆኑ። ስለዚህ ክርስቲያናዊ ስነ ልቦና ግዙፍ ነው። በጥቃቅን ነገሮች አይሰበርም። ለዚህ እኮ ነው በብዙ መከራና ፈተና ውስጥ ከጉልላቱ ስር ያልጠፋ ነው። እግዚአብሔር የተመሰገነ ይሁን። እና እንደዚህ እያደረገ የጎበኛቸው፣ ያዳናቸው፣ የረዳቸው፣ ከፍ ከፍ ያደረጋቸው በርካታዎቹ ሲገረፍ አሽፈገፈጉ። የመጨረሻዋን እራት ሐሙስ ዕለት ቆርሶ ባርኮ ሥርዓተ ቅዳሴ ሰርቶ ሲሰጣቸው ይህ ሁሉ ሥርዓት በመንፈሳዊነት መታጀብ ስላለበት እምነት ያለ ምግባር ከንቱ ስለሆነ ክርስትና ደግሞ ተግባራዊ አምልኮ እንደሆነ ሲያሳያቸው እግራቸውን አጠባቸው። ከእነሱ ጋር የሚሸጠው ታጠበ፣ ተመልሶ ጭቃ ሆነ። እየታጠቡ ጭቃ፣ እየዳኑ ሞት፣ እየተፈወሱ መቁሰል
ከዚህ እግዚአብሔር ይሰውረናላችሁ ነው። ውሻም ወደ ትፋቱ ሪያን ታጥባ ወደ ጭቃዋ ተመለሳለች እናንተ ግን እንደዚህ አትሁኑ ይላል ወንጌል። ስለዚህ ክርስቲያኖች ራሳቸውን ተጠብቀው የሚኖሩ የሰማይ ሽታ ያላቸው ሰማይ ቤታቸው የሆነ ነው። እናም ጽፍሮ ነገራቸው እንደሚመታ እንደሚገረፍ እንደሚጎሰቁል እንደሚሰቃይ መከራ እንደሚቀበል ታወቁ። ይደንግስ ከሙ ልበክሙ ልባቹ አይታወቃላችሁ። እመኑ በእግዚአብሔር ወእመኑ በየ ባባቴ እመኑ በኔ ደግሞ እመኑ። እስመ ውስተ ቤተ አቡየ ኩሉ መሐደሙ ምዕራፍ ቦቱ ባባቴ ቤት ብዙ ማደሪያ አለ ማረፊያም አለ ኩሉ መሐደሙ ምዕራፍ ቦቱ ባባቴ ቤት ብዙ ማኖሪያ አለና አትታወቁ ልባቹ አይታወቅ አላችሁ። በዚህ ለልክ ትሰናከላላችሁ ሁላችሁን ትመታላችሁ አለ በጸሎተ ሐሙስ። ጌታ ሆይ አንተ ብትያዝም እኔ ከተላለሁ አለ ጴጥሮስ። የስምዖን ጴጥሮስ መነሻ ታሪኩ እዚህ ጋር ነው። ደቀ መዛሙርቱ ጌታ ተመስቷል ለስምዖን ታይቷል ያሉት ለዚህ ነው። ወንድማቸው ቆስሎ ነበር አዝኖ ነበር። ለምን በዚህ ሰዓት ከደቀ መዛሙርቱ ይልቅ እኔ አልሸሽም ብሎ ነበር? ሃይማኖትን እንዳትፈክሩበት ነማ። የሚሸልሉ ሰዎች ብዙ አሉ በየሽ በየጫት ቤት በረንዳ ላይ ተንጠጥለው የቀሩ ዲያቆን ነበር ይሏቸዋል። መርጌታ ነበር ይሏቸዋል። አውልቆ መናፍቃን ሆነው ከከበረው የምንኩስና ልብስ አባ ነበር ብሎ በቁምጣ እየጨፈሩ ኢየሱስ ነጻ ወጣኝ የሚሉ ሰዎች አሉ። በክርስቶስ ነጻ መውጣት ልብስ መቀየር አይደለም ልብ ማንጻት እንጂ። የንጹህ ልብ መቀየር ነው ሰው ለክርስቶስ የሚያደርገው። አለባበሳቸውን ስለቀየሩ ብቻ ጌታን ለማግኘታቸው ማስረጃ ያረጉ ሰዎች አሉ። እውር የምታበራና ለምጻም የምታነጻ ቤተክርስቲያን በምድር ስታስር በሰማይ የሚታሰርላት፣ በምድር ስትፈታ በሰማይ የሚፈታላት፣ የስልጣነ ክህነት ክብር ከሐዋርያት ጀምሮ መስመሩን መጥቶ የያዘላት ቤተክርስቲያን ለቆ እንደመውጣት ያለ ኪሳራ የለም። ከዚህ ይሰውር መድኃኒዓለም ሁላችን። እኛ ባለጸጎች ነን። እስቲ ሌሎች ሃይማኖቶች ይዋቸው። እኛ እኮ ስለ ሌሎች ብዙ አናወራም፣ ምክንያቱም የኛ ብዙ ነዋ። ሰዓት ሞልቶብን ሳንጨርሰው አይደል እንደሚያልቀው? የትኛዎቹ ሊቃውንት ናቸው የቅዱስ ያሬድን ማህሌት ሙሉ ሌሊት ቆመውት የጨረሱት? ቀለሙ አልቆ አያውቅም። የትኛው የመጽሐፍ ትርጓሜ በእኛ እድሜ ተተርጉሞ ያልቃል? በሰው እድሜ ተተርጉሞ የማያልቅ የእግዚአብሔር ሥራ ከምራ የያዘች ተዋህዶ ናት። ክብርና ምስጋና ለአምላካችን ይሁን። እኛ እናልቃለን እንጂ እግዚአብሔር ቃል አያልቅም። ስለዚህ የት አዳርሰነው ስለ ሰው እናወራለን? ሌሎች ግን ምንም የላቸው። ስለዚህ ከፉከራና ከሽለላ ይወጣሉ። በቀዳዳ የእኛም ቤት ያሉ የሚያወሩት እዛ ሆነ ስለ እኛ ነው። እኛ ግን እዚህ ሆነ የምናወራው ስለ ሰማይ ነው። ማን ይመስገን? እግዚአብሔር የተመሰገነ ይሁን። ስለ ሰማይ ምንም ቤቱ የሌለው ሰው በበር ቀዳዳ የሌሎችን ንብረት ማየቱ አይቀርም። በቀዳዳ የኛ ላይ ያሉ፣ እኛ ግን በይፋ ሰማይን እናሳያለን። የአባቶቻችን አምላክ እግዚአብሔር ይክበር ይመስገንልን፣ ስሙ የተመሰገነ ይሁን። ስለዚህ እዚህ ቤት ውስጥ መቆየት ነው ዋጋ ያለው እና በሃይማኖት ስትኖሩ ራሳችሁን መርምሩ ነው ምመና። አሁን ዛሬ ሰንበትን ገስግሳችሁ መጣችኋል፣ ይቆጠራል። ዋጋ አለው እኮ። ዋጋ የሌለ ይመስላችኋል? የእናንተ ጓደኛ እንቅልፍ ተጭኖ ተኝቷል። ብዙዎቹም አሁን ተነስተው አልባሬ ቦታ ተሰብስበው ቁጭ ብለው ይጠብቋቸዋል። አንዳንዴም ሚስኮል ይበዛል ስልካችሁ ላይ። ምን ትሰራለህ እስካሁን? ቄሶን ግን ለጭራሽ ሆኖ ና ይላል። ወደ ዓለም ና፣ ወደ ኃጢአቱ ና ይላል። ና ከኔ ጋር ጊዜን አሳልፍ ይላል። በነፍስ ጉዳይ ላይ መፍትሄ በማይገኝበት ቦታ ላይ ከመቆም እዚህ መቆም ዋጋ አለው። ወፍጮ ቤት ገብቶ የዱቄት ነገር ሳይነቃው የሚወጣ የለም። እግዚአብሔር ገብቶ በረከት ሳይነካው የሚወጣ ማንም የለም። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ዋጋ አለው። ልጆቻችሁ እዚህ መንጫጫታችሁ ዋጋ አለው። ለጤንነታቸው፣ ለብርታታቸው፣ ለበረከታቸው ኃይላቸው እግዚአብሔር ነው። የእናንተ እዚህ መካከል መቀመጥ ዋጋ አለው። ለነፍስ ስንቃችሁ ነው። አንድ ላይ መሰብሰብ ክብር አለ። ስለዚህ ደቀ መዛሙርቱ አብረው ነበሩ። ይሄ ሁሉ ከመሆኑ በፊት ሐሙስ ዕለት ጴጥሮስ እንደኔ ያለ አንተን የሚወድ የለም አለ። ከሌሎቹ አስበለጠ። እነዚህ ሁሉ ቢሸሹ እኔ አልሸሽህም አለ። ተው፣ በሕይወት ከነሱ አትበልጥም፣ አብረህ ትሸሻለህ። ያንተ እንደውም ይብሳል። ሶስት ጊዜ ዶሮ ይጮዋል ሰውየውን፣ እነሱስ ሸሽተው ርቀው ያዩኛል። አንተ ግን
ከነመጨረሻው አላውቀውም ትላላ ነው አለንም እንግዲያውስ እና ያለን መዝሙር ዘመሩ ክርስትና ሲጀመር በመዝሙር ነው ሲያልቅ በመዝሙር ነው ጉባኤው ከስብከት በኋላ በመዝሙር ይዘጋል ለምን ይመስላችኋል የአዲስ ኪዳን መክፈቻና መዝጊያው መዝሙር ነው ጌታ ሲወለድ ከመላእክት ጋር እረኞች ዘምረዋል በበረት በግርግም አሁን ደግሞ ሊስተከል ሲል መጨረሻ ላይ ሐሙስ እግራቸውን አጥቦ እራት አብልቶ ማበሻ ጨርቅ ይዞ አስተካክሎ አስተምሯቸው ተጠንቀቁ ብሏቸው መዝሙር ዘመሩና ወደ ደብረ ዘይት ተራራ ወጡ ይላል ምን አድርገው ወደ ሰማይ ምን ነው ዘምረን ነው ካፋቹ መዝሙር አይጥፋ የእግዚአብሔርን መልኮታዊ ክብር የሚገልጠው መዝሙር የኢያሪኮን ግንብ ያፈረሰው መዝሙር ካፋቹ አይጥፋ የቅዳሴው ዜማ መዝሙር ነው ካፋቹ አይጥፋ ስጋው ደግሞ የሚፈተትበት ቃል እግዚአብሔር ካፋቹ አይጥፋ የእስር ቤቱን ሰንሰለት የከፈተው ዝማሬ ካፋቹ አይጥፋ ሰይጣን ያዘጋጀውን የሸመቀውን መንፈስ ቅዱስ ባወቀው እየነቀለ ያስወግድላችኋል የሰማይ ሽታ ይኖር እግዚአብሔር ከኛ ጋር ይሁን ዘምረው ተራራው ላይ ወጡ በጌቴሴማኔ በአትክልቱ ቦታ በአጸደ ሐምል በለመለመው ስፍራ እንቅልፍ ተጫጫናቸው እየመሸ ነበር ክርስቶስ ደግሞ የድንጋይ ውርወራ ያልከነሱ ርቆ ቃተተ የሞት ሰዓት እየደረሰ ነውና አባት ሆይ ብሎ እየሰገደ ከአባቱ ጋር ተነጋገረ ሰው እስከ መጨረሻይቱ ህቅታ ድረስ የሚመጣውን መከራ የሚጋፈጠው እግዚአብሔር ከሱ ጋር መሆኑን ለማስተማር የአዳምን የመጨረሻ ክፍያ ሊከፍል እንደ ሰው ሆነ ታላቁ አምላክ የፊቱ ወዝ እንደ ደም ጠብታ በምድር ላይ ይወርድ ነበር የደም ወዝ ፈሰሰ በድንጋይ ላይ ነጠብጣቡ ሞልቶ አካባቢው ረጠበ ሲመለስ እነ ጴጥሮስ ተኝተዋል አይደለ ይህም ያለው በዚያች ሰዓት እኮ አብሮት መቆየት አቃተው ክርስትና ፉከራ አይደለም ሽለላ ሌላ ጌታ ነፃ ወጣኝ ኢየሱስ በዚህ በኩል አድርጎኝ በዚህ አድርጎ አንዳንዴ በኢየሱስም በስልክ ሰማይ ደው እያገኘሁት የሚሉ ሰካራሞች በስተዋል መድሪቱ ላይ የምድሩ ኔትወርክ ስጋ ሁሉ ነገር ስጋዊ እየሆነ ሲሄድ ሰማይ ላይ ኔትወርክ ዘርግቶ በኢትዮ ቴሌኮም ይሁን በሳፋሪኮም ይሁን አይታወቅም ብቻ ኢየሱስን ደውሎ ያገኝታል እዚህ ድረስ ሰው በእግዚአብሔር ላይ መቀለድ ጀምሯል የዘንዶ ምርከኛ ስትሆኑ እንዲህ ነው የምትሆኑት ከዚህ ይሰውረን በመለኮት አይቀለድም አያችሁ አትሳቱ በኩራትም አትናገሩ እግዚአብሔር አይዘበትበትም አዋቂ ነው አለች አና መሳሙኤል የተሰጣትን በረከት ይዛ መቅደሱ ፊት ቆማ ሰጣ ስትመለስ ሌላ እንደሚሰጣት እርግጠኛ ናት መጣችሁ ወደ ምጽዋት ውስጥ ብር አስቀምጣችሁ ስትገቡ እንደሚተካላችሁ እርግጠኛ ናችሁ ነጋዴ እቃ ገዝቶ ሸጭ ያተርፈዋለሁ ይላል ይበሰብስብኛል የሚገዛኝ የለም ብሎ አይፈራም ቢከስ እንኳን ኪሳራው እውቀት ይሆናል ለሚቀጥለው ይማርበታል ዓለም ይሄንን ያህል ካስተማረች ለክርስቶስ ሰጥቶ የከሰረ ማንም የለም ለእግዚአብሔር ቤት ጊዜውን ሰጥቶ የከሰረ ማንም የለም አሁን ጊዜ ባከነባችሁ የሚመስላቸው ሰዎች አሉ በዓለም ተቀምጠው እየከሰሩ ያሉት እነሱ ናቸው እኛ እያተረፍን ነው ከማን ጋር ስለሆነ ክብርና ምስጋና ለስሙ ይሁን ስለዚህ ሃይማኖት ተፋማነት የሚሆነው እንዲህ ሲያመልኩት ነው እግዚአብሔር አሁን እያመለክ ነው የቅዳሴው ዜማ የመላእክት ዝማሬ ነው ቅዱስ ያሬድ ከሰማይ ሰምቶ የሰማውን መጣን እንደዚህ አደርጉ ብሎ ፈትቶ የሰጠን ስጋና ደሙን ተቀበልን ከጎኑ የፈሰሰውን ውሃ ጠጣን እንዴ የምድር እንጀራ ግን አልቀመስንም የሰማዩ የምድሩን አስረስቶናል በመንፈስ ቅዱስ ስንቃኝ የስጋችን ተረሳን ማን ይመስገን እንደዚህ ነው ይመስገን በለው እግዚአብሔር እንደዚህ ትልቁ ሀብትና በረከት ይሄ በምስጋና እንደመኖር ያለ ተአምር የለም ስለዚህ ክርስቲያን በኩራት አይናገር ጴጥሮስ በሊቀ ካህናቱ ግቢ እንዳይጸና የከለከለው በአትክልቱ ቦታ መጽናት ስላቃት ሆኖ በአጸደ ሐምል በመከራ ሰዓት የሚኖረን ጽናት የሚቀጥለውን የበለጠ እንድንጋፈጥ ኃይል የሆነ ነው ትግሁ ወጸልዩ ከመ ይትባኡ ውስተ መንሱት ትጉና ጸልዩ ወደ ፈተና እንዳትገቡ ጥቂት ሰዓት እንኳን አትቆዩም ከኔ ጋር አላቸው ጌታ አሁን እኮ ልለያቸው ነው ጥቂት ጊዜ አታዩኝም ጥቂት ጊዜ ደግሞ ታዩኛላችሁ ከዚያ በኋላ አንዱ ስለ ሁሉ ይሞታል ሁሉም ደግሞ ስለ እርሱ ይሞታሉ ክርስትናው መንገዱ በዚህ ይቀጥላል እና ዓለምን ትለውጣላችሁ እኔ የምሰጠውን ጸጋ ተቀብላችሁ በረድኤተ መንፈስ ቅዱስ የኔን ሥራ ለዓለም ታዳርሳላችሁ ብዬ አስባለሁ እናንተ በዚህ ሰዓት
መጣው እንደ ወንበዴ ይዙ ለሚመጡት ሰዎች እስኪመጡ እንኳን ከኔ ጋር መታበሳጣታችሁ ተነሷላችሁ። ሲመለስ ተኝተዋል። በሶስተኛው ከ12ቱ አንዱ ይሁዳ ጌታውን ሊሸጦ በ30 ብር መጣ። በነገራችን ላይ ኃጢአት ልኬታ የለውም፣ አዋርዶ ነው የሚጥለው። ስርቆት የለመደ ሰው ይዋረዳል። ትልቅ ፎቅ ኖሮት እንኳን ስብርባሪ ሞባይል የሰው ኪስ እየገባ መስረቁ ነው ያቆመው። ልምድ ነዋ። ክፉ ልምድ ቶሎ አይለቅም እኮና በእነዚህ የሚኖሩ ሰዎች አሉ፣ በክፋት የሚኖሩ ሰዎች። መዝረፍን ገንዘብ ካደረጉ የሚታያቸው መዝረፍ። ቤተ ክርስቲያን እንኳን ቢመጣ ንስሐ ካልገባ ሌባው የሚያየው ቦርሳ ነው፣ ጫማ ነው። በዚህ ከሆነ ቤተ ክርስቲያን ውስጥ እቃ ጠፋ ይሄ ጠፋ የሚባለው ዳዋ ይምሰላችሁ የሚሰርቀው። እናንተ የምታስቡት ቡትቶ የለበሰ ሌባ ነው አይደለም። ምናልባት ቪኤት ያለው ሌባ ሊሆን ይችላል መጥቶ የሚሰርቀው። ልምድ ነው። ሰይጣን ካቆረበ አይለቅህም። እግዚአብሔር ከዲያብሎስ ይለየን ሁላችንን። ስለዚህ ከሰይጣን ተለይቶ መኖር እዚህ ቤት ውስጥ መቆየት ነው። አሁን ስትቆዩ ይቃጠላል፣ ይለበለባል። ተነስ ተነስ ይላል። ተነሽ ተነሽ ይላል። ውጣ፣ ሂድ፣ ከዚህ ከዚህ ተንቀሳቀስ፣ ይበቃል የሚል እንኳን አሁን ስንት አቋርጦ ይወጣል። ምስ ከእናንተ ማ ሄዶ ግን ምንም አይሰራም። ሮጣ ይወጣቸዋ ምንም አት ምኑንም ሳሰረው ቅዳሴ አለ ምኑንም የቅዳሴው ሰዓት እስከሚጀምር እንቅልፍ ይጥለናል። ወይኔ አረፈኩኝ፣ በቃ ተመልሼ ልተኛ ስሉ እንቅልፉ የለም። እሱ የሚፈልገው የመጀመሪያውን ሰዓት ማሳለፍ ይርፈን። ገስግሳችሁን እዚህ ቢዘገይም የሚቀድመው የሌለ ጌታ ይጠብቃችኋል። ስሙ የተመሰገነ ይሁን። በሁሉም ጊዜ አረፈድሽ አይልሽም። ጠዋት ለመጣ የወንጌል ላይ አይታችኋል አይደል? አሰሪው ሰራተኛ ፈለገ። በጠዋት ወጣ፣ 3 ሰዓት ላይ ሰራተኛ ሰራተኛ አለ። መጡ፣ አንዳንድ ዲናር ተዋዋሉ፣ ገቡ። ከዚያ 6 ሰዓት ላይ ተጨማሪ ሰራተኛ ፈለገ። ሲወጣ ሰዎች አገኘ፣ አስገባቸው፣ ስሩ አላቸው ከነዛ ጋር። ከዚያ በኋላ 9 ሰዓት ላይ ወጣ ድጋሚ። ስራ የሚፈልጉ የሚንከራተቱ ሰዎች አየ፣ ኑ ግቡ አለ፣ አሰራቸው፣ ስራ አስገባቸው። 11 ሰዓት ላይ ሲወጣ ስራ ያተው ሙሉ ቀን የሚንቃቁ ሰዎች በዛ ጋር ሲያልፉ አየ፣ ኑ ግቡ፣ ስራ አለ አላቸው። ለሁሉም አንዳንድ ዲናር እኩል ከፈላቸው፣ ከጠዋቶቹ ጋር በተስማማው የጠዋቶቹ ከፋቸው። ምን ነው ቀነስኩባችሁ እንዴ አላቸው። አይ የእኛንማ ልካችንን የሰጠን። ታዲያ አሁን ለመጡት እኮ አንድ ብር ሰጣቸው፣ አንድ ዲናር ሰጣቸው። ባልሰጣቸው የእናንተ ነው አይደለም? የራሴ ነው። ከእናንተ አልቀነሱ። ምን አስመቀኛቸው? ክርስትና እንደዚህ ነው። 40 ዓመት ሙሉ ዘግቶ የጸለየ አለ። አንድ ቀን መጥቶ ንስሐ ገብቶ ልቡ ተሰብሮ የቆረበ የዛን ቀን ቢሞት ገነት ይገባል። 40 ዓመት ሱባኤ ልቦም ገነት ይገባል። እግዚአብሔር ደግ ነው። ስሙ የተመሰገነ ይሁን። አረፈርሽ አይልሽም። ዘገየ አይልህም። ጫትህን ትፋው፣ ሲጋራን ወርውረው፣ ምቀኝነትን ሐሜትን ትፊ። ከዚያ በኋላ ልጁ ነሽ። መድኃኔዓለም የሞተለትን ፍጥረት በክፋት እያሰብሽው ከኖርሽ ቂም በቀልሽን አንሺ። 11ኛ ሰዓት ላይ ብትመጪም በ12 ሰዓት ስትሞጪ ነፍስሽን መላእክት ነው የሚቀበሉት። እድሜ ዘመንሽን ከኖርሽበት ኃጢአት ይልቅ የተመለስሽባት አንዷ ሰዓት ትበቃለች። መሐሪ ነው እግዚአብሔር፣ ይቅር ባይ። ትከሻው የማይዝን መሸከም የሚችል አባት፣ ይቅር የሚል ይቅር ሲል የሚረሳ ሩሩ ጌታ እኮ ነው እኛ ጋር ያለው። እናንተ ያለነውን በሱ ርረ የትኛው ጽድቃችን አቁሞ ነው እዚህ የተገኘ ነው? ገመናችን ተሸፍኖ እንጂ ነጩን ቀሚስ ለብሼ ስቆም ስንት ጥቀርሻ ውስጤ እንዳለ ማውቅ ሆነ ነኝ። እናንተም ታውቁታላችሁ። ከነጩ ነጠላ ጀርባ ሰውነታችን ምን ያህል እንደረከሰ የምናውቀው እኛ ነን። ግን ደግ አባት አለን። የማንጠፋው የማያጠፋን አምላክ ስላለን ነው። ከሚጠፉት ወገን አላደረገንም። የሚሰማ ጸሎት የለንም፣ አፋችን ሻግቷል። የሚሰማ አምላክ ግን አለን። ክብርና ምስጋና ለስሙ ይሁን። እኛ ምን ጸልየው ርኩሳንን፣ የሚሰማን ግን ቅዱስ ነው። ቅዱስ አባት አለን የሚሰማን። በረከሰ አፋችንም አባቶች ስንለው እነሆይ ልጆቼ ይለናል። አባት ልጁን ይወደዋል፣ በጭቃ እየተንከባለለ ቢጠብቀው ገና ሲመጣ አይቶት አባቴ ብሎ ወደ እርሱ ቢመጣ ከነ ጭቃ ልቀበለ የማይለውን ብድግ አድርጎ ያራግፍለታል። ጭቃውን እየጠረገ ይስመዋል። የልጁ ቆሻሻ ሳይሆን ልጅነቱ ይታየዋል። እኛም ለአባታችን ለእግዚአብሔር እንደዚህ ነው የምንታየው። መቆሸሻችን ሳይሆን ልጅነታችን ይታየዋል። ፍቅር ስለሆነ አልፎ ያየናል። ክብርና ምስጋና ለስሙ ይሁን። ተሻግሮ ያየናል። ዘረኝነታችንን ተሻግሮ፣ ቂመኝነታችንን ተሻግሮ፣ ሟርተኝነት መተተኝነታችንን ተሻግሮ፣ ጥንቆላና አሜታችንን ተሻግሮ፣ ዝሙትና ርኩሰታችንን ተሻግሮ፣ ምቀኝነትና ክፋታችንን ተሻግሮ
ሰውነታችንን ያየዋል። ስሙ የተመሰገነ ይሁን። ተሻግሮ ያየ አባት አለ። ከሱ ጋር መቆየት እንዴት ያለ ደግነት! ግን ይሄንን ማድረግ ስላቃተው በትናንሽ ሽርፍራፊ ነገር ይሁዳ ወደቀ። ዛሬም ብዙ ይሁዳዎች አሉ። አማናዊቷን ትልቋን ግዙፏን ቤተክርስቲያን ረጅም ዘመናት የሆነችዋን ቤተክርስቲያን እንክልካይ በሆነ ትንንሽ ተልከስካሽ በሆነ ነገር ሸጠዋት ይወጧሉ። ሰባኪያን የነበሩ ዲያቆናት የነበሩ ዘማሪያን የነበሩ ሲወጡ እዚህ እያሉ የሚናገሩት ቃለ እግዚአብሔር የጠፋባቸው ሰዎች የሉ። ድምፃቸውን ከካሴታቸው ላይ ሳንረሳ ቪሲዲያቸውን ከቤታችን ሳንጥለው እዛ ቤት ሲሆኑ ሲጠፋባቸው እች ቤት ምን ያህል ባለሞገስ እንደሆነች ገብቶናል። ማን ይመስገን። ክብርና ምስጋና ለአምላካችን ይሁን። የት ሄደ ያ የሚስረቀረቀው ድምፅ? የት ሄደ ነጎድጓዱ ድምፅ? የት ሄደ? የት ሄደ ያ የሚያምረው የተዋበው የተስረቀረቀው ቆንጆ ሲያዜም የሚያምረው ድምፅ? የት ሄደ? እዛ ሲገባ ይሄ ቤት ነው በረከቱ ያለው ቅባቱ ያለው እዚህ የመንፈስ ቅዱስ ቅባት ያለው ጸጋ ያለው እዚህ ቤት ውስጥ ነው። እንዳትወጡ ከዚህ ቤት ሞኛቱ የወጣው ጥቀርሻ ሲለብስ ጸጋው ሲከፈፍ እርቃኑ ሲቆም እያያችሁ አትሂዱ። ተስፋ እግዚአብሔር ከራቀው ጸጋ እግዚአብሔር ከተለየ መጨረሻው ከማያምረው ጋር ከመቆም እግዚአብሔር ይሰውረ። ከዚህ በኋላ ይሁዳ ሳመውና ሰጠው መድኃኒታችንን። ወዳጄ ሆይ ያለ ክርስቶስ ይሁዳ ሲስመው እንደ አለንጋ አመመው ክርስቶስ ግን ክፋት አልመለሰም። ወዳጄ ሆይ ምን ነው ገንዘብ ያዥ አልነበርክ? 30 ብር ከረጢት ሙሉ ብር ያዥ አድርጌ በ30 ብር ትሸጠኛለህ? ሌባ ከለመደ ወላጆቹን ይሸጣል። እየሰረቀ መሸጥ የለመደ አባቱ የአባቱን ቤት በላዩ ላይ ይሸጣል ካርታ ካገኘ። ክፉ ልማድ እግዚአብሔር ይሰውረን ሁላችንን። ከክፉ የጎልማሳነት ምኞት ራስን ሽሽ ይላል። ዝሙት ብቻ አይንሰላችሁ። ይሄ ነው አንዱ። በጉብዝናችን ወራት እግዚአብሔርን ማየት በሚገባን ሰዓት አይናችን ከተደፈነ ዋጋ የለን። ከዚህ ያቺ ቀን በጣም አሳዛኝ ሆነች። ጴጥሮስ ቆሞ ጌታውን አየ። ርቆ መከተል ጀመረ። ሃይማኖት በርቀት የያዘ ሰዎች ብዙ ናቸው። እሁድ እሁድ የማይመጡ በጭራሽ ድርሽማ ይሉ ከመጡም ሲያልቅ ብቅ ብለው ከርቀት አይተው የሚመለሱ የማያስቀድሱ የሰንበት አባላትና ጭቃ የያዘች ቤተክርስቲያን አይደለች እንዴ የኔና የእናንተ ዘመን ቤተክርስቲያን? ስጋው ደግሞ የማይቀበሉ ጠላውን በጋን ችለው ቆሎውንና ዳቦውን ችለው ተሰብስበው ሲያወሩ ቆይተው የሚሄዱ አባላት የሚበዙባት አልሆነችም እንዴ የዘመናችን ቤተክርስቲያን? እግዚአብሔር የሚሸጥ ጠረን የጠፋባት የሰበካ ጉባኤ ምርጫ አለ ሲባል ለአድማ የምንሰበሰብባት ምን ጥቅም እንደሚገኝ አይታወቅ። አደራው ብዙ ሸክሙ ከባድ መሆኑ እንኳን መገንዘብ ያቃተን አይደለን እንዴ የዚህ ዘመን ቤተክርስቲያን? አጠገባችን ጋር የምናያቸው በክፋት የሄዱ ሰዎች የሚያሳዩንን እድገት እዚህ ቤተክርስቲያን ውስጥ በክፋት ለማየት የምንተጋ አይደለንም እንዴ? እግዚአብሔር ልቦና ይስጠለሁላችሁ። ስለዚህ ርቆ ተከተለ። ርቃችሁ አትከተሉ ቤተክርስቲያን። ወደ መሃል መግባት ያስፈልጋል። ጠጋ ማለት ሃይማኖት ተጠግቶ በረከት ማግኘት ነው። ግቡ፣ ወደ ቅዳሴው ግቡ፣ ወደ ዕጣኑ መዓዛ ግቡ። የሰዓታቱን ድምፅ ስሙ። የአባ ጊዮርጊስን ድርሰት አንብቡ፣ ተመራመሩ። የኢትዮጵያ ቤተክርስቲያን ብትጠና የማታልቅ ናት። ለምን መሰላችሁ? ማለዳ ማለዳ አዲስ የሆነ እግዚአብሔር በየቀኑ አዳዲስ መጻሕፍትን የሚያክል ታምራት በእሷ እጅ ያደርጋል። ክብርና ምስጋና ለስሙ ይሁን። ሁሉን ማድረግ የሚችል አምላክ ጉልላቷ ነው። ማን እግዚአብሔርን አጥንቶ ይጨርሰዋል? ተዋህዶም እንዲህ ነች። በሃይማኖት ስትኖሩ ራሳችሁን መርምሩ ማለት ይሄ ነው። ርቆ ተከተለ። ከዚያ በኋላ የእግዚአብሔር ልጅ ባለበት አፉ ሰውየውን አላውቀውም አለ ይላል። እሳት እየሞቀ የዓለምን እሳት ስንሞቅ የእግዚአብሔር ፍቅር ይረሳል። የሚጠፋ እንጨቱ ሲያልቅ የሚቆመውን እሳት አትሙቁት። ለዘላለም የሚያሞቀንን የመንፈስ ቅዱስን እንጠጋ፣ ወደ እግዚአብሔር እንጠጋ። ውስጣችን ስጋዊነት ሲበዛብን እግዚአብሔር እንጠጋ፣ መንፈሳዊነት ያነግሰናል። በኑሮ ትግል ውስጥ እንሸነፋለን ብለን ስንፈራ እግዚአብሔርን እንጠጋ። በትግላችን ውስጥ የማይተውን ኃያል እግዚአብሔር ጉልበት ይሆነናል። ኃይልን በሚሰጠን በእርሱ ሁሉን እንችላለን። መከራ ሲደቁሰን ወደ እግዚአብሔር እንጠጋ። የነፃነት አምላክ መከራውን ያሻግረናል። ሲርበን ሲጠማን ወደ እግዚአብሔር እንጠጋ። ረሃብና ጥማት ያልፋል፣ የእሱ እርካታና ጥጋብ ይበልጣል። ፍትህ ስናጣ ወደ እግዚአብሔር እንጠጋ። ፍታ ግፏን ወስጥ እንጽሩ ይላልና
በቅንነት የሚፈርደው እሱ የመከራ ፋይላችንን ይዘጋል። ስሙ የተመሰገነ ይሁን። ባልጋ ቁራኛ በደዌ ዳኛ ስንያዝ የሞት ስጋት ሲሰለጥንብን ወደ እግዚአብሔር እንጠጋ። ሐኪሞች ያልቻሉትን በሽታ በአንድ ኩባያ ጸበል መቀየር ይችላል? አይችልም? ይችላል። ወደ እግዚአብሔር እንጠጋ። ሸክምን ወደሚያቀለው ወደ እግዚአብሔር፣ ብርታትን ወደሚሰጠው ወደ እግዚአብሔር፣ ኃይል ወደሚሆነው ወደ እግዚአብሔር እንጠጋ። እግዚአብሔር ጉልበት ይሆናል ለሁላችን። ከዚህ በኋላ ያለው የጴጥሮስ ታሪክ አላበዛባችሁ። አላውቀውም አለ። ሰውየው የገሊላ ሰው ነው። ይህም ሰው ከእሱ ጋር ነበር። ኧረ እኔ አልነበርኩም ብሎ ዞር አለ። ሌላ ጋር ደግሞ ሴት በእውነት አነጋገር ይገልጻል። አንተ ሰው ከእሱ ጋር ነበር? በፍጹም አንቺ ሴት የምትይውን አላውቀውም አላት። እሳት ከሚሞቁ ሰዎች መካከል ጠጋ ብሎ አብሮ መሞቅ ጀመረ። ሲያሙት አብሮ ሊያማናዋ አነጋገር ይገልጣል። ምን ተናግሮ ይሆን ጴጥሮስ? ዓለምን እየተጠጋን በሄድን ቁጥር እግዚአብሔርን እየናቅን እንመጣለን። መጨረሻችን ውድቀት ይሆናል። ሰዎች እግዚአብሔር ላይ የሚነሱት ዓለም ላይ ሲጣበቁ ነው። ዓለም ጨው የበዛባት ውሃ ናት። በጠጧት ቁጥር ትጠማለች። ጤና አትሆንም። ዝም ብላት ቢጠጧት ቢጠጧት አይቀር ከሞት። እግዚአብሔር ከዚህ ይሰውረ። በመጨረሻ አንቺ ሴት ሰውየውን ይሄ ሰው በእውነት ከእርሱ ጋር ነው ሲሉት፣ ኧረ እኔ ሰውየውን አላውቀውም አለ። ጌታውን ሰውየውን አለ። ከባድ ክደት እኮ ሰይጣን እያቀመሰ እያቀመሰ ወደ አውሬነት ይለውጠናል። ውለታ የምንረሳ ያደርገናል። እጅ ነካሽ ያደርገናል። አንተ የእግዚአብሔር ልጅ ነህ ባለበት አፉ ሰውየውን አለ። የሰው ልጅ ማን ይሉታል ብሎ ነበር ጌታ። ሰዎች የሰው ልጅ ማን ይሉታል? በስጋዌ ኤርምያስ ይለዋል፣ ኤልያስ፣ ሙሴ ይለዋል፣ መጥምቁ ዮሐንስ፣ ከነቢያት አንዱ ነው ይለዋሉ። አንተ ሙኬ መነ ትብሉኒ፣ እናንተ ማን ትሉኛላችሁ ብሏቸዋል። አንተ ክርስቶስ ወልደ እግዚአብሔር ሕያው ጴጥሮስ ነው የሚያል። አንተ እኮ የሕያው እግዚአብሔር ልጅ ክርስቶስ ነህ አሉ። ክርስቶስ ኢየሱስ በስጋዌ ደስ ያለው ብቸኛ ቦታ ይላሉ አባቶቻችን፣ ይሄ ቦታ ነው። ሰው አምላኩን ሲያውቅ ልጆቼ በእውነት እንዲሄዱ ከመስማት የሚበልጥ ደስታ የለኝም ይላል መጽሐፍ። ስለዚህ ጴጥሮስ እውነት ስለተገለጠለት ጌታ ደስ አለው። ኦ ስምዖን ወልደ ዮና፣ የዮና ልጅ ስምዖን ሆይ፣ ይከሰተ ለከ ሥጋ ወደም አላ መንፈስ አቦ የተወሰ ሰማ፣ የአባቴ መንፈስ በሰማያት ያለው ገለጠልህ። አንተ ኮክ በዲበዛቲ ኮክ አንጻ ቤተክርስቲያን፣ በዚች አለት ላይ ቤተክርስቲያንን አንጻለሁ። ያችን ማለት አንተ ነህ። ዋና ቅጽ ሲኦል እየይል ወይ ሲኦል ኃይሎች አያናውጧትም። እንዲህ ብሎ መስክሮ አምላኩን ያስደሰተ ጴጥሮስ ከዓለም ጋር ሲገናኝ ሰውየውን አላውቀውም። የእግዚአብሔር ልጅ ባለበት አፉ ሰውየውን አለ። ጌታ ሆይ ባለበት አፉ ሰውየውን አለ። እንዲህ ከመለወጥ እግዚአብሔር ይሰውረን። የዓለምን ጸበል ስንጠጣ እንደዚህ ነው። ሞት ሞት እንሸታለን። ሞት ሞት እንናገራለን። ኃጢአትና ርኩሰት እንናገራለን። ክርስትና የኑ ተለውጦ ምነው። ከዚህ በኋላ ጴጥሮስ ሶስት ቀን የቆየው አሳዛኝ ቆይታ፣ በሶስተኛው አላውቀውም ሰውየውን ሲል ጴጥሮስ ከዚህ በላይ እንዲወድቅ ያልፈለገ እግዚአብሔር በፍቅር አይኖቹ አየው። ዶሮ ጮኸ፣ ተነስቶ ወጣ። ልክ ዶሮ ሲጮህ የክርስቶስ አይኖች ጴጥሮስ ላይ ተተከሉ። ዶሮ ሳይጮህ ሶስት ጊዜ ትክደኛለህ የሚለውን ቃል አስታወሰው። ጌታ ሆይ ማረኝ፣ ማረኝ አለ። ሳያየው አምላኩ መስቀል ላይ ሞተ፣ ወደ መቃብር ወረደ። ቅዱሳት አንስት ሄደው መነሳቱን አብስረው ነገሩት። አሁንም አላገኘውም። የተልባ እግር ልብሱን ከፈኑን ይዞ ተጸጽቶ እነሳለሁ እንዳለ ትዝ ብሎ ተመልሶ ሲሄድ እግዚአብሔር ለስምዖን ጴጥሮስ ተገለጠለት። ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 የትንሣኤውን ነገር በተረከበት ከአባቶቼ የተማርኩትን እነግራቸዋለሁ፣ ክርስቶስ እንደሞተና እንደተሰቀለና እንደሞተ እንደተቀበረ በሦስተኛውም ቀን እንደተነሳ እነግራቸዋለሁ። ከዚህ በኋላ ለኬፋ ታየ። ለኬፋ አላውቀውም ላለው ለኬፋ ሰውየውን ብሎ ለተናገረው ለኬፋ፣ ኬፋ የተባለው ስምዖን ጴጥሮስ ነው። ስለዚህ ከዚያ ቀጥሎ ደግሞ በዝግ ቤት ላሉት ታየ። 500 ለሚሆኑት ለአምስቱ ምዕት ቤት ታየ። እንዲህ እንዲህ ታየ። በመጨረሻ ግን ኃጢአተኛ ለሆንኩት ለእኔ ታየኛ ነው። እግዚአብሔር ለሁላችንም ይታየን። እኔ ከሁሉ የማንስ ጭንጋፍ ነበርኩ፣ ለእኔ ታየኛ ነ ለአንቺም ይታያል። ዘማዊት ነኝ ብለሽ ራስሽን ንቀሽ ይሆናል። ልብሽ ሲሰበር እግዚአብሔር ለአንቺ ይታያል። የትንሣኤውን ክብር ለወደቀችዋ ሴት ለዘማዊቷ አጋንንት አድሮባት ለነበረችው ሰባት አጋንንት ለወጣላት ለመግደላዊት ማርያም ታየ። ስትለወጥ አዲስ ሰው ነህ።
ስንለወጥ አዲስ ነን። ሰው ነው እንደቂን የትላንቱን የማይረሳው። በእግዚአብሔር ፊት በንስሐ ተጸጽተን ከቆምን እግዚአብሔር ይገለጥልናል፣ ለሁላችንም ይታያል በደህና። ስለዚህ ጌታ ተነስቷል አሉ በዚህ ቤት። በእውነት ለስሞንም ታይቶታል፣ ላለቀሰው ስሞን፣ ለተጸጸተው ስሞን፣ አላውቀውም በማለቱ ልቡ ለተሰበረው ለስሞን ታይቷል። ስለዚህ ጌታ ለእኛም ይታያል። ልባችን ይሰበር፣ ንስሐ እንግባ፣ እንጸጸት። ክርስቲያን ማለት የሚጸጸት አይምሮ ያለው ነው። እንደ ጴጥሮስ የሚጸጸት አይምሮ ላለው ክርስቶስ ይገለጣል። ለወንበዴው ይታያል ክርስቶስ፣ ለነፍሰ ገዳዩ ይገለጣል ክርስቶስ ሲጸጸት፣ ለቀማኛው ይታያል ክርስቶስ ሲጸጸት፣ አገር ላስቸገረው፣ ሰፈር ለረበሸው ክርስቶስ ይታያል። መንግስት የሰፈር ወሮበላውን ቢያገኘው ይታሰር፣ በጣም ሲያስቸግር ይወገድ ሊል ይችላል እንደ ህጉ። ክርስቶስ ግን ስለ ወንብድናችን የመረጃ እጥረት የለበትም፣ ግን ተሸክሞናል። ስሙ የተመሰገነ ይሁን። እንድንቀየር ይፈልጋል። በቀኝ የተሰቀለውን ወንበዴ አስታውሱት። እየሞተ ከሚሞተው መድኃኒት ይቅርታ ጠየቀ። ምን አይነት እምነት ቢኖረው ነው የሚሞት ሰው ከሚሞት ሰው ይቅርታ የጠየቀ? ከነዚያ ወደ ኤማውስ ከሄዱት ያ ወንበዴ ይሻላል እኮ እናንተ። 3 ዓመት ከ3 ወር አብረውት ኖረዋል። ሙት ሲያስነሳ፣ ድምፃን ሲያነጻ፣ ህብስት አበርክቶ ሲመግብ፣ ቃሬዛ ነቅቶ ሬሳውን ተነስ ሲል፣ የ4 ቀን ሬሳ ሲያስነሳ አይተዋል። ይህንኑ ወንበዴው አላየም። መስቀል ላይ ባያት ታምራት ብቻ አመንም። እነሱ ግን ያንን ይዘው ተጨማሪ የመስቀሉን ታምራት አይተው ሊነሳ አይችልም ብለው ወጥቶ ሄዱ። ወዳጆች ሲሩቁት እግዚአብሔርን ያመዋል እና ምእመናን እዚህ ተቀምጣችኋል። እግዚአብሔር እንዳያዝንባችሁ ከዚህ እንዳትጠፉ ይጠብቃችሁ። ለስሞን ታይቷል አሉ፣ ደስ አላቸው። አሁን የዓርብ ዕለታው ህመም የለም። ጌታን በየቀኑ ያዩት ጀመር። በየጊዜው ሲያዩት ቁስሎ አለ፣ የችንካሩ ምልክት አለ። ግን ምንድን ነው እሱ? የፍቅር ምልክት ነው። ሰይጣን እኔ ክርስቶስ ነኝ ብሎ ይመጣል። ለአንድ ባህታዊ አባት በሩን ዘግቶ እየጸለየ እኔ ክርስቶስ ነኝ ብሎት መጣ። ጌታ አለ ችንካርህ አለው። ስለ እኔ የቆሰልከው የችንካሩ ምልክት የት አለ? ሰይጣን በየትኛውም መልኩ አስመስሎ ቢመጣ ችንካር ማስመሰል አይችልም። ፎርጅድ ችንካር የለም በክርስትና። ችንካር እውነት ነው፣ ስለ ፍቅር የተገለጠ ነው። መቁሰል እውነት ነው፣ የውሸት ቁስለት የለም። እየሰማችሁ ነው አለ። የት አለ ቁስልህ አለው። ብን ብሎ ጠፋ። ችንካር የሌለው አምላክ የለንም። የእኛ አምላክ የችንካሩ ምልክት ያለበት ነው፣ ስለ እኛ የቆሰለ ነው። ዘካርያስ 13 ቁጥር 9 ላይ ይሄ ችንካር ምንድን ነው? ይሄ ቁስል ምንድን ነው ይሉታል። የተወጋ ጎኑን የተሸነከረ እጆቹን እያዩ ይሉታል። በወዳጆቼ ቤት የቆሰልኩት ቁስል ነው ይላል። በኃጢአታችን ብዛት እስከ መስቀል ሞት ዳርገ ነው ወዳጆቼ ብሎን ጠራን። እኛ ግን እስካሁን ገና አልዳንም። እንዳን፣ እንጸጸት፣ እንመለስ። ክርስትና መመለስ ነው። ንስሐ የሚገቡ ምዕመናን ይብዙ፣ የሚቆርቡ ይብዙ። ለስሞንም ታይቷል፣ ለእኛም ይታያል። ክዶ የነበረ አላውቀውም ሰውየው ላለው ለስሞን ጌታ ተገልጦ ታይቷል። ለአንቺም ይታየሻል። ህይወት ድቁስ አድርጎሽ ቤተክርስቲያን ለመምጣት አቅም አንሶሽ ይሆናል። እንደምንም አንካሳ እግሮችሽን አንሰተሽ ነይ ወደ እግዚአብሔር። ለአንቺም ይታያል፣ ምክንያቱም ለስሞንም ታይቷላ። ለመግደላዊት ማርያም ታይቷል። ለወደቀች ሴትና ለካደው ጴጥሮስ ትንሣኤው ቀድሞ ታየ። ለዛ ለቅዱሳት አንስቱ የማርቆስ ወንጌል ምዕራፍ 15 ላይ ሂዱና ለጴጥሮስ ንገሩት ጌታ ተነስቷል በሉት ብሎ መላእክቱ ላኳቸው። ለምን መሰላችሁ? ጴጥሮስ ለቅሶ አልተቻለም በዝግ ቤት ውስጥ። ልቅሷችን የማይቻል ይሁን ስለ ጸጸት። ያኔ እግዚአብሔር እንባን ያብሳል። መጽሐፍ እንደሚል የሰራዊት ጌታ እግዚአብሔርም እንባን ሁሉ ከሰው አይኖች ላይ ያብሳልናል። እንባችንን ያብስልን፣ በፍቅር ይገለጥልን፣ በሰማነው ቃል ይባርከን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ይቆየን።